que queremos brillar. Look at me, las ayas. And la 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 la.
nada usa me recuerdo. Más va a tomar me I'm not afraid.
Nada,
የጀመራችሁት ፍቅር እስከ መጨረሻው ሳትቀንስ እንዲሄድላችሁ እግዚአብሔር እንመኛለን። እግዚአብሔር ይስጥልኝ። እንጥራችንና ክብራችሁ በመገኘታችሁና እንደዚህ ደስ የሚል ምሽት በማሳለፋችን በጣም ደስ ተሰኝተናል። ባለፈው ማሙስ እንደዚሁ በጣም እናስደስት ለታር አሳልፈናል። ለዛም ከፍተኛ ምስጋናችንን እናቀርባለን። እንግዲህ የምንመኘው ሁለቱ ሙሽሮች ደግሞ በጣም ጥሩ ኑሮ እንዲኖራቸው፣ ቀጥሎ ደግሞ እንግዲህ ምንድን ነው የሚመጣው? መተካካት የሚባለውን እንግዲህ እና ብዙ እንግዲህ አሁን ደክሞናል ወደ ቤታችን እና ስለተገኛችሁ እንደገና አመሰግናለሁ። መልካም ጋብቻ ይሆንላችሁ። አብርሃም Abraham.